سلام، عندك ناتشو انا سكن على شو سلا طيقين طياقي مالك دي انت راسك دستني انا شوي نو يالكين يا لله انا دست على انت بنتنا لك كنجنا عند يا ملكا كتاچن عند يتاچن عند من لو كله دست على ليا لاناچن اللي هيا كل عند نوتاچن لبس طما يكون يشرال وي دمو بيت سب ليون يشرال عند نوتاچن دمو سبيريتوال با اكزابير بالن فكرنا تسفا ليون يشرال ስለዚህ ስለኔ ከሆነ ጠየቀኛለሁ አሁን ባለውበት ሁኔታ ላይ እየፈለኩት ያለው ከውጭ አይደለም ገብቶኛል ኦሬዲ በልብስ ጫማ ላይ ወይ ደግሞ ትዳር ላይ ልጆች ላይ አይደለም ደስታ ያለው ውስጣችን አምላካችን ነው ማንነታችን ማወቅ መረዳት ነው ማንነታችን መቀበል ላይ ነው ያለው ከውስጣችን የሚመነጭ ነው ልክ እንደ ደም ስራችን ውስጥ ደም እንዳለ ሁሉ ደስታ ፍቅር ሰላም ክሬቲቭ አንድ ነገር መፍጠር አብሮ የተሰጠን ነገር ነው ነገር ግን ስካላወቅነው ድረስ እና ሁሌ ውጭ ምን ፈልክ ከሆነ ሙሉ ውሃ ሁነን ሁሌ እንደተጠማና ሙሉ ሁነን ልክ እንደዛ ነው ደስታ ሁሌ ውጭ የምትፈልቀው ከሆነ የሆነ ነገር ሲሞላል ብቻ የሆነ ነገር ስትቸገር ደስታ የሚጠፋ ከሆነ የሲሞላል የሆነ ነገር ሲደረግልህ ደግሞ ደስተኛ የምትሆን ከሆነ ውሃ ያለክ እንደምትራው ውሃ ያለክ ነው የምትጠማ ስለዚህ ቧንቧን ለምሳሌ ውሃ ቢኖርት ውሃውን ብትዘጋው ውሃ የለም ማለት አትችልም ዘሞመንት ይከፈትከው ቀን ሩፑን ባዞር ቆቁጥር ውሃ ይፈሳል ልክ እንደዛ ነው ዘሞመንት ራስ ለጋ ወደ ውስጥ ያያየቀን ወደ አምላክ ያያየቀን ያን ትክክለኛውን ምንጭን ታገኛለህ ስለዚህ ለኔ ያ ነው ደስታ በዚህ ሰዓት የተረዳሁት ነገር ያንዳንዱ ደረሰብኝ መከራም ሆነ መልካምም ያልሆኑ ነገሮች በሙሉ በሰዓቱ ያስለቅሰውኛል ነገር ግን አሁን ያንዳንዱ ነገር ለዚህ ቀን ያዘጋጀኝ እንደሆነ ስላወቅኩት ያንዳንዱን መከራ መቀበል ጀምሬያለሁ ያንዳንዱ መከራም ሆነ ፈተና ጭንቀትም ሆነ ሀዘን ለተሻለ ቦታ ያዘጋጀን ነው ለተሻለ ኃላፊነት ያዘጋጀን ነው ምንም አይነት ነገር ከፍ ማለት ፈልገን ፈተናን መጥላት አንችልም ይሄ this is our world ስለዚህ ያንዳንዱን ደስታ ተቀበላለሁ ደስታውን ተቀበልኩት ሁሉ ፈተናንም እቀበለዋለሁ በመልካም ተገግቤ ለመቀበል ነው ልቤንም ማዘጋጀው ያቱም ከዛሽ ፈተና በኋላ ሪዋርድ እንዳለ ሽልማት እንዳለ አውቃለሁ ደሞ ለፈተና ያቀረበ ካምላክ ደሞ መቼም ቢሆን አይጠለም አንተ ራስህ ዞርስ ካላረክ ድረስ ስለዚህ ልቦናዬን አይኔን ሁሉ ነገርን ቀልቤን ራስህ ጋር ለማድረግ ሞክራለሁ ስለዚህ ሁላችንም ራሳችን ውስጥ ነው ያለ በያምናለሁ ቅርታ ካንዘባዘውኩ መልካም ቀን ይሁንልክ ደናዋለሁ